ሰው ሀገር ሄዶ እንዴት የሰው ሀገር እንዳሳመረ በርም በርግ ያየሁት ውሃ ስለሆነ ያኔ ነው ገና መቆጨት የጀመርኩት። የማያውቁት ሀገር የሰው በረሃ ኤሌክትሪክ ይሸጣሉ በየአመቱ ብዙ ሚሊዮን ዶላር ነው የሚያገኙት ዙሪያውን ላሉ ሀገሮች ሊቢያን ጨምሮ። ብርሃን እንጂ ሌላ ምን ፈልገው ነገር የለም። መቼም ከብርሃን የተሻለ ነገር በእምድር ላይ ምን አለ? አባይ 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 እንደለይ የውሃው አመጸኛነት እንግዲህ አልያዝ ማለቱን ብቻ ለመጠቆም ያህል ነው እንጂ ወቀሳ አይደለም። ጨለማን ዘመን ተሰናል የተስፋን ብርሃን አይተናል ኩኩሉ ሲሰማ ውዴ ለታለለ ቴዉድሮስ ሙሲስ አባላለሁ የዚህ ሳምንት የመሰንበቻ ፕሮግራም እንግዳ ነኝ። እንድታዳምጡ እንግዲህ ባክብሮት ጋብዛለሁ። እንግዳይ ስለሆንክ አመሰግናለሁ ቴዲ። በጣም አመሰግናለሁ እኔም ስለጋበዝከኝ። የዛሬ አመት አካባቢ ነው አይደል የተገናኘነው? አልበሙ ሲወጣ ልክ ነው የመጨረሻ አልበም ያኔ ነበር የተገናኘነው። ጥሩ ስሜት አለ። እሱ አልበም ከወጣ በኋላ ሙዚቀኛ የሚፈልጋቸው ነገሮች አሉ። እዚህ ጋር ከደረሰ በኋላ ህዝቡ የሚሰጠው አስተያየት መደመጥም ጭምር ይፈልጋልና እንዴት ያለ ነገር አስተናገድክ? እንግዲህ ያው የወጣበት ሰዓትም ጥሩ አልነበረም። በዛ ላይ የሀገሪቱም የፖለቲካ መረጋጋት ያን ያህል የሚያስደስት አልነበረም። በተገኘችው ጋፕ ነበር እንግዲህ ተሰብስበን ብዙ ሰዎች አልበም ያወጣ ነው። በዛ ምክንያት መደራረብ ተፈጥሮ ነበርና ያው የሚጠበቅኩትን ያህል ተሰምቷል ማለት ባልችልም የሰሙት ሰዎች ግን ወይም ደርሷቸው ስራውን መገመት ወይም መገምገም የቻሉ ባለሙያዎች አድማጮችም በጣም ተቀባይነት ሊያገኝ የሚችል ስራ እንደሆነ ሲያወሩ ሰማለሁ። ከዛ በተረፈ ግን በፊት እንደነበሩት አልበሞች በኃይል ህዝብ ጋር ደርሰዋል ብዬ መናገር አልችልም። የልጅነት መልኬና ፈቀኝ አላፈቅዳሚው ሰው ሚስመኝ ሁሉ ሲል የማን ነው ቆንጅዬ እደግለማምዬ አበደሎኛል የት ጋ ነው ማበዴ ከደፈን ሀገር ሰዋይ አንዳንቺ ወደዴ ቦጌል ካናነኒ ቦጌል ካናነኒ ካንኬል ካናነኒ የልጅነት ፍቅር አትጣል በዋዛ የምርቃት ስነ ስርዓት ምኖረናል ብለን ነበር ፕላን እያደረግን በመሃል ደግሞ የኮቪድ-19 ወረርሽኝ መከሰት ነገሮችን ሁሉ እንዲቀዛቀዙ አስገደደ። ስራው እንግዲህ በዛ ምክንያት ቀዝቀዝ ብሎ ነው ያለው ማለት ነው የምችለው። ለውጥም ሊያመጣ የሚችለው እንግዲህ ወደፊት ቪዲዮዎች እየሰራን ስንለቅ እና ስለሰው በደንብ ማስተዋወቅ ስንችል ነው ብዬ ነው የማስበው። ከቅርብ ጊዜ ወዲህ ወይም አመታትም ልንለው እንችላለን ለሙዚቃ የተመቸ አየር እያጣል ይመስለኛል። በተለይ የህዝብን ጆሮ ብዙ ነገር እየፈተነው እየያዘው ነው የሚገኘው እና ታዝናለህ? አዎ እንዴ በጣም ማዘን ብቻ ሳይሆን አሳሳቢ ሁሉ የሆነ ሆኗል። አሁን እኮ ሙዚቃን በቅጡ ያጣጣምን አይመስለኝም እኔ ሳስበው። እውነት ነው አንተ ጥሩ ነጥብ ነው ያነሳኸው። የማዳመጫ እድል ሁሉ አጥቷል ሰው ልክ ነህ። ፋታ ተከልክሏል። ጆሮ ላይ የሚጮሁ ብዙ ነገሮች በየቀኑ እየተፈጠሩ በየ15 ቀኑ በየወሩ አንድ አዲስ ክስተት አይጠፋም። በአጠቃላይ ህይወታችንን የሚያመሰቃቅሉ ብዙ ነገሮች ከፖለቲካውም ጋር የተያያዘ ሁከት በወረርሽኙ ሲታጀቡ እጅግ በጣም ይከፋ ይሆናልና ሰው ነፍሱ ተረጋግቶ ሙዚቃ የሚያዳምጥበት ነገሮችን የሚያገናዝብበት ፋታ እያጣ ያለ ይመስለኛልና ነገሮች እንደሚስተካከሉ እንግዲህ ተስፋ እናደርጋለን። ግድ ነው ተስፋ ማድረግ ግድ ነው። በሂደቱ የሁላችንም ለጥሩ መሆኑ የሚደረገው አስተዋጽኦ እንዳለ ሆኖ ማለት ነው። ለማንኛውም ዛሬ ተገናኘነው አመጸኛው ውሃ የተሰኘው አዲሱ ነጠላ ሙዚቃህን መሰረት አድርገን ነው ለመነጋገር ለማውራት የተገናኘነው። ትኩረቱ የህዳሴ ግድብ የአባይ ወንዝ ላይ ያደርጋል። ስሙ ላይ በራሱ ወቃሽ የመሆን ስሜት ተረዳሁበት ብዬ መውሰድ እችላለሁኝ። ስንወቅሰው የነበርነውን አባይ አመጸኛ ውሃ ያልከው ሀገራቱን ነው ብለው የሚጠቅሱ ሰዎች ስላሉ ነው ይህን ማነሳለ። ከውሃው ይልቅ እንግዲህ አመፀኛ ውሃ ያን የተለመደውን የአባይ ውሃ ለመውቀስ ሳይሆን ግራው አመፀኛውን ግራው ለማለት ነው ትእዛዝ እንደመስጠት ያህል። የውሃው አመፀኛነት እንግዲህ አልያዝ ማለቱን ብቻ
ለመጠቆም ያህል ነው እንጂ ወቀሳ አይደለም። ወቀሳውማ ድሮ አለፈ። አሁን የሚመሰገንበት ወቅት ላይ ደርሰናል። አባይ ቢሞላ ቢሞላ መሻገሪያው ሌላ ወቀሳው እሱ ነው። ተወቀሷል ብዙ ዘመን። አባይ ማደሪያ የለው ግን ዲዙ ይዞራል። እንዴ ያሉ ነገሮች ተወቀሱ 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 በቅቶታል። ውሃ መቼም ግዑዝ ነገር ነው ስንወቀሳ አንኖርምና አሁን ያገሩ ህዝብ ተባብሮ መላያ በጀለት ስለሆነ ይሄና መጸኛ ውሃ አመጸኛ ፈረሳይት ታቃል አይደል? እንዴት እንደሚያስቸግር ውሃው ማሊያዝ ብሎ ብዙ ዘመን ስላስቸገረ ይዘህ ተባብረህ ግራው ለራስ እንዲጠቅም አርገው የሚለውን መልእክት ለመጠቆም ያህል አመጸኛ ውሃ ያለ ግንዲ ዞይ ዞራል ሲያሙ ብርሃን ሆኖ አረፈ ወሉ ይግረሞ አለሙ ግንዱን ፈልተለ ድግሱ ኩራስ ቀርቶ ከነጅሱ ልመረደሱ ባንተ ህይወት ውስጥ አባይ ያለውን ስሜት ባቀ ደስ ይለኛል። እያንዳንዳችን የልባችን ትርታ ነው አባይ አይደለ? ስለሱ ሲነገር ደማችን ይሞቃል ስሜታችን ከፍ ይላል ብዙዎቻችን። ከዛ የተለየ ባይሆንም ባንተ አንደበት ያለውን ግን ባቀ ደስ ይለኛል። አዎ እንግዲህ እንደማንኛውም ኢትዮጵያዊ ድንበር ተሻግሮ የሚሄድ ውሃ ከአለም ላይ ደሞ ካሉ ወንዞች ረጅሙ ተብሎ ተመዝግቦ የሚታወቅ መሆኑን ያንን በታሪክም በትምርትም ስንሰማ የኖር ነው። ስለሆነ ከኛ አገር ተነስተው ባብዛኛው 86% ውሃ ከዚህ አገር ፈልቆ ብዙ አገሮችን አዳርሶ ከ10 በላይ አገሮች ረግጦ ግብጽን የሚያጠጣ ከሷም አልፎ እንግዲህ ወደ ባህር የሚገባ ውሃ መሆኑ ስለምናቅ ሁሌም ይደንቀኛል። እንደማንኛውም ኢትዮጵያዊ ስማረው የሚያደኩት ነው። እንደድል ሆኖ ደግሞ የግብጽን መሬት በግሬ ረግጬ አባይን እዛ ሲደርስ ምን እንደሚመስል በአይኔም ስላየሁት አዎ ይቆጨኛል። ለሀገሩ ምንም ሳይያልጠቀመ ሰው ሀገር ሄዶ እንዴት የሰው ሀገር እንዳሳመረ በርም በርጋያየሁት ውሃ ስለሆነ ያኔ ነው ገና መቆጨት የጀመርኩት። ጭራሽ ወደ ሙዚቃውም ስራ ሳልገባ ያኔ ነው ገና ኒስ ለአባይ መቆጨት የጀመርኩት። አባይ እዚህኛ ሀገር ውስጥ ስናየው እንደምናየው ጎርጅ ውስጥ የሸለቆ ውስጥ ለውስጥ እሚሄድ ቀጭኑ አይደለም። እዛ ሲደርስ ባህር ነው የሚመስለው። ያሳዝናል። እና እነሱም ደግሞ በአግባቡ በደንብ አድርገው ተጠቅመውበታል። ህልውናቸውም ነው። የአሳ ሀብቱን ስትመለከት፣ እርሻውን ስትመለከት እንደዛ አይነት በረሃ ከ90% በላይ ደረቅ የሚባል መሬት ነው። እንግዲህ የግብጽ መሬት ለምንም ጉዳይ የማይውል ደረቅ መሬት ያለው አገር ነው። ይሄ ውሃ እዛ ላይ ሄዶ እንዴት ህይወት እንደሆነ ስታይ ለምን ሆነ ልል አልችልም። የሄደ ነው የተገኘ ነው። ድንበር ጥሶ በገዛጁ የሄደ ነው። የራሱ ሰው ሊጠቀምበት ያልቻለ ውሃ ነው። ስለዚህ ብልህ ይዞ እንዴት እንደተጠቀመበት ስታይ መቆርቆር አይቀር። የዋህ አባይ ልጅ ውሃትም ገልዶት ጨርቁን ትፎ ሲያድር ደርሶ እንደ ድሃ ድንበር ጥሶ ዘልቆ ያርሳል ያሉ የማያውቁት አገር የሰው በረሃ። የእነሱን የኤክስፖርት አቅም ስታይ ፍራፍሬው፣ አትክልቱ፣ ኤሌክትሪክ ይሸጣሉ። በየአመቱ ብዙ ሚሊዮን ዶላር ነው የሚያገኙት። ዙሪያውን ላሉ ሀገሮች ሊቢያን ጨምሮ ጆርዳንን ጨምሮ ኤሌክትሪክ ይሸጣሉ። የታሸገ ውሃ ተርፏቸው የታሸገ ውሃ ወደ ሌሎች አገሮች በሙሉ ይልካሉ። ዱባይ ብትሄድ የግብፅ ውሃ ልትጠጣ ትችላለ። ሳውዲ ብትሄድ፣ እስራኤል ብትሄድ የግብፅ ውሃ ልትጠጣ ትችላለ። ተርፎ ከዛ ሁሉ ስፖርታዊ ጨዋታው እዛ ላይ ያሉ የጀልባ ሽርሽሩ፣ የጀልባ ላይ ሆቴሎቹን ስታይ ምን ያህል የተንደላቀቀ ኑሮ ሰው ሀገር ላይ በአባይ እንደተመሰረተ ማየት ትችላለ። ስለዚህ ኢትዮጵያ የዚህ ውሃ 86% ባለቤት እንደመሆኗ መጠን አለመጠቀሟ በውሃ ከልጅነቴም ጀምሮ ሲቆጨኝ የኖረ ነገር ነው። እና አባይ ላይ ግድብ መሰራቱ እኛም የድርሻችንን ልናገኝ መወሰናችን ትልቅ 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 ውሳኔ ነው ብዬ አስባለሁ። አባይ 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 እኔ ደሎይ አባይ አባይ ላይና እንደ ህግ ባለሙያ እንደመሆን መጠን በርግጥ የውሃ ምህንድስና ላይ ያሉ ህግጋቶችን እንድታቀ ባይጠበቅም ህግ እንዳጠና ሰው ግን በራሱ ያሉ ያስራር ህግጋቶችን ጠንቅቀ ስለምታቅ ከህግ አንጻር የተወሰኑ ነገሮችንም ለመቃኘት እንሞክራለን። ስለዚህ እንዴት ታየዋለህ የግብጽን ከግድቡ ጋር በተገናኘ እያራመደች የምትገኘው አቋም? እንግዲህ የግብጽ ክርክር በእኔ እምነት ያን ያህል እንደው የፖለቲካ ውሳኔ ካልሆነ በስተቀር ያን ያህል ውሃ የሚያነሳ ሆኖ አላገኘው። እንዲሁ የህግ እውቀት እንኳን ባይኖርህም ከአንድ አገር ተነስቶ ወደ ሌላ አገር የሚፈስ ውሃን መሰረቱ የሆነው አገር ምንም ቢሆን ሊጠቀምበት አይገባም የሚባል አስተሳሰብ
ተቀባይነት ይኖራል ብዬ አላምን። አንዳንድ ዓለም አቀፍ ስምምነቶች አገሮች ምዋዋላቸው ውሎች ይኖራሉ። እንደዚህ አይነት ድንበር ተሻጋሪ ወንዞች ወይም ውሃዎች ላይ ሁሉም ፌርሊ እንዲጠቀም በአግባቡ ፍትሃዊ በሆነ መልኩ ሁሉም ወገን እንዲጠቀምበት በተለይ መሰረቱ ሌላ ጋር ሆኖ ወደ ሌላ የሚፈስ ከሆነ መሰረቱ የኔ ነው ባይ ወገን ሙሉ ለሙሉ ውሃውን እንዳያስቀረው ጥንቃቄ ይደረጋል። ከዛ በተረፈ ግን መብቱንም ሙሉ ለሙሉ እንዳያጣው በተወሰኑ አንቀጾች ይገደባል እንጂ ሙሉ ለሙሉ ልታገኛ ይገባህም ተብሎ ከተጠቃሚነት ውጪ ይሁን የሚባል አስተሳሰብ በፕሪንሲፕል ደረጃ የለም አይኖርም። ምንድን ነው ያለበት? ውሃው አልፎ የሚሄድበት አገር ያለው ህዝብ ወይም ኢኮኖሚ እንዳይጎዳ ፌር ሼር ይኖር ተገቢ የሆነ ጥቅም የዛኛውን ጥቅም በማይጎዳ መልኩ የራስህንም የልማት ስራዎች እንድታከናውን ይደነግጋሉ ዓለም አቀፍ ስምምነቶች እንጂ አንዱ ይጣ አንዱ ብቻውን ያገኝ የሚባል ነገር የለም። ይሄ አሁን የግብጽ ክርክር መሰረት ያደረገው በኮሎኒያሊዝም ዘመን የእንግሊዝ ቅኝ ግዛት በነበሩበት ጊዜ የነበሩ ስምምነቶች አሉ። በግብጽና በሱዳን መካከለ የተፈረሙ ውሎች አሉ። በሁለት የተለያዩ ዘመናት በ30 አመት ልዩነት ሁለት ውል ተፈርመዋል። አንዱ 1959 ነው። በጣም ለግብጽ ያደሉ ለግብጽ አብዛኛውን ፐርሰንት ከ55% ያላነሰ ይመስለኛል። ለሱዳን ደግሞ ወደ 14 ምናምን ያህል ፐርሰንት የሰጠ አይነት ስምምነት ነው። እንዲህ ያሉ ስምምነቶች በአንዱ በ29 አንዱ በ59 ይመስለኛል ስምምነቶቹ የተካሄዱ። እነዚህ ነገሮች ናቸው ችግር እያመጡ ያሉት። ያኔ እንግዲህ በቀኝ ግዛት የያዙት አገሮች በጃዙ የአገሪቱን ኢኮኖሚ ስለሚቆጣጠሩ ለራሳቸው ጥቅም ሲሉ ያደረጉት ወይም እንዲፈረም ያደረጉት ሰነድ ነው። ዓለም አቀፍ ስምምነቶች ቀድም ከነገርንበት ፌር ከሆነ ፕሪዘምፕሽን ውጪ ሌላ ምንም ነገር ሊኖራቸው አይችልምና በህግም ይሁን በርትዕም ይሁን እንደዚህ አይነት ስሜት ነው ሊኖር የሚችለው ወይም ያለው። ስለዚህ ህጉ ለኢትዮጵያ የተሻለ ድጋፍ ይሰጣል። እነዛ ኢትዮጵያን ያላካተቱ ስምምነቶች ወይም ውሎች በሁለቱ በሱዳንና በግብጽ መካከል የተፈረሙት በእንግሊዝ አለው ባይነት ኢትዮጵያን ባይንድ ማረው ኢትዮጵያን እንደ ተዋዋይ ወገን የሚመለከታትም ጉዳይ ስለአይደለ ማረግ ያለብንን ማረግ ነው። ውሎቹ እኛንም የሚመለከቱ ስላልሆኑ ከመጀመሪያው ያን ይቀርበለው የነገር መናኛ የኔ ብሎ ነገር ሳንፈርምኛ አምላክ ይሰጠኝን የቤቴን ሲሳይ በልታስሮ አልሚሉኝ ሰማለሁ ወይ ሰው አገር ሰድጄ የወተት ለሜን አጠኝቀን አሉኝ ንጹ ገንዘቤን። አባይ ቢሞላ ቢሞላ እኛ ብርሃን እንጂ መስፈለገ ሌላ ይላል የአዲሱ ስራ ግጥም ላይ። አንዱ ፍትሃዊ ተጠቃሚነታችንን የሚያሳይ ይመስለኛል አይደለ? ስለሱ ብናወራ ጥሩ ነው። እንዴት ተጻፈ ይሄ አዲሱ የሙዚቃ ስራ አመጸኛው ውሃ? የኢትዮጵያን ፍላጎት ለማንጸባረቅ ታስሙ ነው ይሄ ነገር የተሰራ። ህዝባችን አንድ እንዲሆን ህዝቡን በደንብ እንድናነሳሳና ለአባይ ወይም ለአባይ ግድብ ያለውን ሞራል ሳይቀንስ መዋጮውንም እንዲቀጥል ጉዳዩ ከግብ እንዲደርስና ያው ልማት ከተፋጠነ ተጠቃሚው ህዝብ ነው ተብሎ ስለሚገመት በፕሪንሲፕል ህዝቡ የኔ ነው የሚለው ግድቡ የኔ ነው የሚለውን ስሜት ሞር ውስጥ እንዲገባ ለማድረግ ነው። እኛ የምንፈልገው ብርሃን ነው። እኛ የምንፈልገው ከጨለማ መውጣትን ነው። እኛ የምንፈልገው እናቶቻችንን ከእንጨት ጭስ ከኩበት ጭስ ከመከራ ከዛ ከሸክላ መጣድ ጋገራ ከፍዳው መገላገል ብቻ ነው። ብርሃን ካለ መብራት እንደልብ ካለ ይሄ ሁሉ ስቃይ ይቀራል። ግብጽ 15 ቀን ተቀምጬ እኔ አይቻለሁ። የኤሌክትሪክ አቅርቦት እንደልብ ስለሆነ ኤሌክትሪክ ጠፋ አልጠፋ ስጋት የሚባል ነገር የለም። የዛሬ 10 ምናምን አመት እንግዲህ እኔ ያየሁት ልክ 15 አመት በፊት ነው ያየሁት። የጋዝ ሲሊንደር በየግርግዳህ ላይ እንደ ውሃ ነው የሚመጣው። የውሃ አይደል እኛ ጋር በመስመር የሚመጣው ሰደሙ ጋዝም ቤት ድረስ እንደሱ ይመጣል። የተስተካከለ ከፍ ያለ ኑሮ ነው ያላቸው። ስለዚህኛ ኤሌክትሪክ ካለ ብዙ ነገር ይቀየራል። የእናቶች መከራ ይቀራል። ኤሌክትሪክ ከን ትሸጣለ የኑሮ ደረጃ ከፍ ይላል። ገንዘብ ባገኘ ቁጥር የኑሮ ስታንዳርድ ከፍ ይላል ወይ የማይቀር ነው። ስለዚህ ከብዙ መከራ ሚገላግለን ሊሆን ይችላል የሚልምነት ስላለኝ ነው። ብርሃን እንጂ ሌላ መንፈልገው ነገር የለም። መቼም ከብርሃን የተሻለ ነገር በእንደር ላይ ምን አለ? ብርሃን ተስፋ ነው። ብርሃን ውጤት ነው። ብርሃን ግብ ነው። ብርሃን ምግብህ ነው። ሁሉ ነገርህ ነው። ማደሪያን ቀልስናል። አረፍ ይለሽን ብለናል። እሰብ ይቀያመን አባይ ቢሞላ ቢሞላ እኛ ብራንጂ መስፈልገን
የግጥሙ ስነኞች ላይ ቁጭት አለ፣ ደስታ አለ። እና ደግሞ አሁን የሚገኝበትን የግድቡ የገንባታ ሂደት መሰረት አድርጋችሁ አዎ የጻፋችሁበት ነገር እንዳለ ተመልክቻለሁኝ። ግጥሙ እኔ ነኝ ጻፍኩት። እንዴት አለቀልህ? አንዴ ጀመርከውና ፈሰሰ? አንዳንድ ግጥሞች እንደዛ ናቸው ብያስባለሁኝ፣ ገጣሚያንም ሲናገሩ ሰማለሁኝና ውስጥ ያለ ይሁን ሀዘን ውጭት ደስታ ካለ አይቆምም ይፈሳል። እንደዛ አይነት ነገር ነበር። እውነት ነው አባይ። ይሄ አንዴ ነው የተጻፈው። መጀመሪያ ላይ ሐሳቡ ተቀለል ተደርጎ በአጭሩ መነሻና መድረሻውን ይዤው ነበር። ከዛ ወዲያ እንግዲህ በደንብ ስለ አባይ ማንበብም ግድ ነበር። የኛንና የግብጽን ጉዳዮች ያነጻጸሩ ማየት ያስፈልግ ነበርና አንዳንድ የመርመር ጽሁፎችን ማየት አስፈልጎኝ ነበር። ያለንበትን ደረጃ ለማየት እኛ እንዴት ነን፣ እነሱ እንዴት ናቸው፣ በኤሌክትሪክ አቅርቦት ዙሪያ፣ በሀብት፣ በሌላም በሌላም፣ በፖፑሌሽን ዋይዝ እንዴት ነን አንዳችን እኛና እነሱ እያልኩ ብዙ ነገሮች አነጻጽር ነበርና ያን ያየህ ስትሄድ፣ ከዛ ደግሞ በአይኔ ያየሁትም ደግሞ በፊቱ ትዝታ ስላለ ጭንቅላቴ ውስጥ ከዛ ጋር አስተጋናዘበው። አዎ እንዳልከው ቀጥሎ ይፈሳል ጉዳዩ። በደንብ ያንን ከአገናዘብኩ ካነበብኩ በደንብ ጉዳዩን ከመረመርኩ በኋላ ሰማይና መሬት እንደሆነ ያለ ነው የኑሯችን ሁኔታ በደንብ ስረዳው ቁጭቱ ሲታከልበት ነው እንግዲህ ግጥሙ እንደዚህ አይነት ይዘት ሊይዝ የቻለው። አሁን ጥሩ ደረጃ ላይ ነው የሚገኘው። ልብን የሚያሞቅ ደስታ ፈጥሮላችኋልና ወደ ኋላ መልሼ አሁን ያለህበትን ነገር ባግደስ ይለኛል። ከጅምሩ ጀምሮ የነበረን ደስታ አለ። አሁን ደግሞ ሰምራፍ ላይ ሲገኝ እንደ አንድ ኢትዮጵያዊ እንደ ሙዚቀኛ ምን አይነት ስሜት ፈጥሮብሃል? በጣም ከሚደሰቱት ሰዎች መሃል ነኝ። ምክንያቱም ውጤቱ ምን ሊያመጣ እንደሚችል ስለማውቅ በጣም ተስፈኛ ነኝ። የሀገራችን ህዝብ ኑሮ ሲቀየር ማየት በጣም ከሚፈልጉት መሃል ነኝ። ትልቁ ችግራችን ያው እኛ ሀገር ድህነት ነው። በተለያዩ ምክንያቶች ህዝባችን እንግዲህ ደህይቶ መከራውን ሲያኖራል። በፖለቲከኞች አለመግባባት፣ በመመቀኛኘት፣ በተለያየ የከፋ የፖለቲካ አቅጣጫ በመያዝ ባለመደማመጥ፣ ባለመከባበር ብዙ መስዋዕትነት የከፈልን ህዝቦች ነን። እንግዲህ አሁን ያለንበትንም ሁኔታ የምታየው ነው። የተሻለ ማለት አይቻልም። መደማመጥ በተሻለ ሁኔታ ላይ ተገኝቷል ማለት አልችልም። አሁን የዛ ሁሉ ድምር ውጤት ህዝባችንን በድህነት ውስጥ እንዲዘፈቅ አስገድዶታል እንጂ እኔ ይሄ ሀገር ላለው የህዝብ ብዛት ለ100 ሚሊዮን ለ110 ሚሊዮን ህዝብ የሚያንስ ሪሶርስ አለን ለዚህ ንደህየ ነው በያላስ ያለ መደማመጣችንና አሁን የዘረዘርኳቸው ጉዳዮች ድምር ውጤት ነው ይሄ ነው ማስቡ። ስለዚህ ይሄ ከፍተኛ ሲሪየስሊ ሊወሰድ የሚገባው ጉዳይ ተወስኖበት የመሰረት ድንጋዩ መጣሉ የፈጠረውን ደስታ አስተውሳለሁ። እኔም ከደስተኞቹ አንዱ ነበር። አሁን ደግሞ የደረሰበትን ደረጃ መስማታችን ትልቅ ሰክሰስ ትልቅ ውጤት ነው ብዬ ነው ማስበው። እኔ ወደ ግባችን እየደረስን ነው ብዬ አስባለሁ። ጨለማን ዘመን ተልተናል፣ የተስፋን ብርሃን አይተናል። ኩኩሉ ሲሰማ ውዴ መታለን እንግዴ። ጨለማን ዘመን ተልተናል፣ የተስፋን ብርሃን አይተናል። የረቱን ማበቃ ውዴ አንዱ የደስታህ መገለጫ ዜማ ነው አይደል? አጠገበ ኪቦርድ አለ፣ ዜማ ሰራ። ይሄው በጥሩ መንገድ አዲሱ ስራ ወጣ እና አንዱ ማሳያ ነው ለማለት ነው። ሄደህ ታውቃለህ ጉባ? እስካሁን ድረስ እድል አላጋጠመኝም። ታው እንጂ እጂ ማይቴ ግን አይቀርም። አሁን በርግጥ አንድ ፕላን ተደርጎ ነበር ተሰብስበን እንሄዳለን እና ያለን ብለን፣ ግን በዚህ በወረርሽኙ ምክንያት ዘላለው ህብረተሰብ ደህንነት ሲባል ብዙም ጉዞ እየተደረገ ስላይደለ እድሉ አላጋጠመኝም። ከማይታችን አይቀርም። አዎ ግድ ነው ሁሉም ኢትዮጵያዊ ቢያየዋል። ካለቀ ደግሞ የቱሪስት መዳረሻም እንደሚሆንም ስለሚጠበቅ ብዙ ነገሮችም ስለሚሰሩ እንጠብቃለን። እንደምታይ ተስፋ አድርጋለሁ በሙያ። ስለዚህ ይቀጥላል ዜማው። ልክ ደግሞ አልቆሪባኑን ስንቆርጥ እንጠብቅ። እውነት ነው እውነት ነው። ለዛ ያብቃን። እንግዲህ ተዳርሰናል። አገሩንም ሰላም ያርገው ዓለሙንም ጭምር። እንግዲህ ለዛ ያብቃን። ከዛ በተረፈ እንግዲህ አብረን ደስተኞች የምንሆንበት ቀሩቃ ይሆንም በያስባለሁ። አመሰግናለሁ። አዎ በጣም ጥሩ። ለማንኛውም የተለየው ነገር ግብጽ መሄድህን አላቀም ነበር። የግብጽ ቆይታ በቁጭት የተሞላውንም ከዛ ባለፈ ደግሞ ከሙዚቀኝነት ውጭ ደግሞ የህግ ባለሙያም እንደመሆነ መጠን የግብጽ አቋም በህግ እይታ እንዴት ይታያል የሚለውንም አነሳስተናል። እንዳልኩት የሙዚቃ ህይወት ብዙ ስለሚታወቅ አዲሱ ስራ ላይ ነው ብቻ ያተኮር ነው። ለማንኛውም በጣም ነው የማመሰግነው ቴዲ ሞሲሳ። ጥሩ ሁኔ የማመሰግናለሁ። መሰንበቻችን ይቀጥላል።
ማውዴ ለካ ለኔ